አርዕስተ ዜና። የመከላከያ ሰራዊት በህወሓት ቁጥጥር ስር የነበሩትን የሽሬ ኤርፖርትንና የአላማጣን ከተማን መቆጣጠሩን መንግስት አስታወቀ። የአማራ ክልል ተማሪዎች ፈተናቸውን አቋርጠው እንዲወጡ የሚያደርጉ አካላት የአማራ ጠላቶች ናቸው ሲሉ ርዕሰ መስተዳድሩ ተናገሩ። ኢሰመኮ በሶማሌ ክልል የታራሚዎች የሰብአዊ መብት አያያዝ መሻሻሉን ገለጸ። ጤና ይስጥልን፣ እንደምናምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ጥቅምት 8 ቀን 2015 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመረጠው ዜና አልፋለሁ። መከላከያ ሰራዊት በህወሓት ቁጥጥር ስር የነበሩትን የሽሬ ኤርፖርትንና የአላማጣን ከተማን መቆጣጠሩን መንግስት አስታውቋል። መንግስት የሽሬ ኤርፖርትን መቆጣጠሩን የሰብአዊ እርዳታ ተደራሽነትን ከማፋጠን በተጨማሪ በግጭቱ የተጎዱ አካባቢዎችን የመልሶ ማቋቋም ስራዎች ለማከናወን እንደሚረዳውም ተገልጿል። ይህ በእንዲህ እንዳለ አንቶኒዮ ጉተሬስ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ማለታቸውን ተከትሎ የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጭ የወጣ ነገር የለም፣ ሁሉም ነገር በታቀደው መሰረት እየሄደ ነው ብለዋል። እንዳልካቸው ወዳጄ ተጨማሪን ይዘዋል። የፌዴራል መንግስት በሰሜን ኢትዮጵያ የመከላከል እርምጃ እየወሰድኩ ያለሁት የኢትዮጵያ ሉዓላዊነትና የግዛት አንድነት ማረጋገጥ በማስፈለጉ ነው በማለት መንግስት በህወሓት ቁጥጥር ስር የሚገኙ አካባቢዎችን ለመቆጣጠር ሰፊ እርምጃ እየወሰደ እንደሚገኝ በትናንትናው ዕለት በመንግስት ኮሚኒኬሽን በኩል በተሰጠ መግለጫ ማስታወቁ የሚታወስ ሲሆን በትግራይ ክልል የሚገኙ የኢትዮጵያ አየር ማረፊያዎችንና የፌዴራል ተቋማትን በአስቸኳይ መቆጣጠር የመንግስት ቁልፍ ጉዳይ ነው ሲል ገልጾ ነበር። ፌዴራል መንግስት በህወሓት ቁጥጥር ስር የሚገኙ አካባቢዎችን መልሶ ለመቆጣጠር እርምጃ እየወሰድኩ ነው ካለ በኋላ ህወሓት የቡድኑ ልሳን በሆነው የትግራይ ቴሌቪዥን ባሰራጨው መግለጫ ላይ በመከላከያ የሚመራው ጥምር ጦር እየወሰደ ባለው የማጥቃት ውሳኔ ከትግራይ ክልል ከተሞች አንዷ የሆነችውን የሽሬ ከተማን መቆጣጠሩን ገልጾ ነበር። የመንግስት ኮሚኒኬሽን ዛሬ ባወጣው መግለጫ እንዳስታወቀው በመከላከያ የሚመራው ጥምር ጦር በህወሓት ቁጥጥር ስር የነበሩ የሽሬ ኮረምና አላማጣ ከተሞችን ጨምሮ ለሰብአዊ እርዳታ ድጋፍ ለማድረግ ትልቅ ጠቀሜታ ያለውን የሽሬ ኤርፖርትን መቆጣጠሩን አስታውቋል። መንግስት በከተሞች አካባቢ ውጊያ ሳያካሄድ መቆጣጠር እንደቻለም ተገልጿል። የፌዴራል መንግስት በትግራይ ክልል ለሚገኙ ዜጎች የሰብአዊ እርዳታ ለማቅረብ ከሚመለከታቸው አካላት ጋር እንደሚሰራና የሰብአዊ እርዳታ አቅርቦቱን ለማስፋት ሰሜን ጎንደርን ከሽሬ ጋር የሚያገናኘውን መስመር ሊጠቀም እንደሚችልም በመግለጫው ተገልጿል። ከዚህ በተጨማሪም የሰብአዊ እርዳታዎችን ለተጎጂዎች ለማድረስ በኮምቦልቻ፣ ደሴ፣ ቆቦና አላማጣ ያሉ መንገዶችን እንዲጠቀም እንደሚደረግም አስታውቋል። ከሰብአዊ እርዳታ ተደራሽነት በተጨማሪም በግጭቱ የተጎዱ አካባቢዎች ተለይተው የመልሶ ማቋቋም ስራዎች እንደሚከናወኑም በመግለጫው ላይ ተጠቅሷል። የፌዴራል መንግስት በትናንትናው ዕለት ባወጣው መግለጫ የኢትዮጵያ ሉዓላዊነትና የግዛት አንድነት ማረጋገጥ በማስፈለጉ በህወሓት ቁጥጥር ስር የሚገኙ አካባቢዎችን ለመቆጣጠር ሰፊ እርምጃ እየወሰደ እንደሚገኝና እነዚህን ዓላማዎች እያስፈጸመ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን ገልጾ ነበር። የመንግስት ኮሚኒኬሽን መግለጫን ተከትሎ ኢትዮጵያን በሚመለከት መግለጫ የሰጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው፣ የሲቪሎችን ህይወት እየቀጠፈና ውድመትን እያስከተለ ያለው ጦርነት ማብቃት አለበት ሲሉ ጥሪ አቅርበዋል። አሁን በኢትዮጵያ ያለው ሁኔታ ወታደራዊ መፍትሄ የለውም ሲሉ የተናገሩት ዋና ጸሐፊው አንቶኒዮ ጉተሬዝ ጦርነቱ እንዲያበቃ የተባበሩት መንግስታት ድርጅት የአፍሪካ ህብረትን ለመደገፍ ዝግጁ መሆኑን በድጋሚ ያረጋገጡ ሲሆን ዓለም አቀፉ ማህበረሰብ አሁንም ለኢትዮጵያ ሰላም መሰባሰብ አለበት ሲሉ ጥሪ አቅርበው ነበር። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጥሪን ተከትሎ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በዛሬው ዕለት በትዊተር ገጻቸው ባሰራጩት መልእክት በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጭ የወጣ ነገር የለም፣ ሁሉም ነገር በታቀደው መሰረት እየሄደ ነው ብለዋል። ግጭቱ ወደ አማራና አፋር ክልሎች ተስፋፍቶ ነበር፣ አሁን ያ ነገር የለም። የመከላከል እርምጃው በታሰበው መልኩ እየሄደ ይገኛል።
መንግስት በተቆጣጠራቸው አካባቢዎች የሰብአዊ እርዳታ አቅርቦትና አገልግሎት እንደሚጀመርም አምባሳደር ሁሴን በመልእክታቸው ጠቁመዋል። መንግስት የአፍሪካ ህብረት የሰላም ውይይቱ የሚካሄድበትን ቀን እስኪያሳውቅ በመጠባበቅ ላይ ይገኛል። አንዳንዶች በሰሜን ኢትዮጵያ የተፈጠረው ግጭት ከቁጥጥር ውጪ ሆኗል በሚል እየተጠቀሙበት ያለው አገላለጽ ከእውነታው የራቀ ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። በሁሉም ግንባሮች መከላከያ የሚመራው ጥምር ጦር ወደ ትግራይ ክልል አካባቢዎች መግባቱን መቀጠሉን ከሁሉም አካባቢዎች የሚወጡ መረጃዎች የሚጠቁሙ ሲሆን፣ በመከላከያ የሚመራው ጥምር ጦር የሽሬ አየር ማረፊያን ኮረምና አላማጣን ከመቆጣጠሩ በተጨማሪም ከመቀሌ በቅርብ ርቀት ላይ የምትገኘውን ግራካሶን በከበባ ውስጥ ማስገባቱ እየተገለጸ ይገኛል። የአማራ ክልል ተማሪዎች ፈተናቸውን አቋርጠው እንዲወጡ የሚያደርጉ አካላት የአማራ ጠላቶች ናቸው ሲሉ ርዕሰ መስተዳድሩ ተናግረዋል። የአማራ ክልል ላይ ተማሪዎች የከፍተኛ ትምህርት ተቋማት መግቢያ ፈተናቸውን አቋርጠው እንዲወጡ የሚያደርጉ አካላት የአማራ ጠላቶች ናቸው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል። በአማራ ክልል ተማሪዎች ተፈትነው ማለፍ ባህል ሆኖ እያለ በጠላት ማደናገሪያ ተማሪዎች ፈተናቸውን አቋርጠው መውጣታቸው እንዳሳዘናቸው ዶክተር ይልቃል ገልጸዋል። ካሰኘር ጋ ዝርዝሩን ይዟል። የ2014 የ12ኛ ክፍል የብሔራዊ ፈተና ተፈታኞች በተለያዩ የከፍተኛ የትምህርት ተቋማት በመሰጠት ላይ ይገኛል። ቀደም ሲል የ12ኛ ክፍል የማህበራዊ ሳይንስ ብሔራዊ ፈተና ተፈታኝ ተማሪዎች ፈተናውን በሚወስዱበት ጊዜያት የተወሰኑ ተግዳሮቶች ተስተውለው ነበር። በተለይም በአማራ ክልል በመቅደላ አምባ፣ በደብረ ታቦር፣ በባህር ዳርና በደብረ ማርቆስ ዩኒቨርሲቲዎች ከ12000 በላይ ተፈታኞች ከፖለቲካ ጋር በተያያዘና በልዩ ልዩ የጸጥታ ጉዳዮች በተባለለት ምክንያት ፈተናውን አቋርጠው መውጣታቸው እያነጋገረ ይገኛል። ይህንን ተከትሎም የትምህርት ሚኒስቴር ፈተናውን አቋርጠው የወጡ ተፈታኝ ተማሪዎች ሁለተኛ እድል እንደማያገኙ መግለጹ አይዘነጋም። ዛሬ ደግሞ በዩኒቨርሲቲዎች የሚሰጠው የ12ኛ ክፍል ብሔራዊ ፈተና ለተፈጥሮ ሳይንስ ተማሪዎች በመሰጠት ላይ ይገኛል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከፈተና አሰጣጡ ጋር ተያይዞ ባደረጉት ንግግር አማራ ክልል ላይ ተማሪዎች የከፍተኛ ትምህርት ተቋም መግቢያ ፈተናቸውን አቋርጠው እንዲወጡ የሚያደርጉ አካላት የአማራ ጠላቶች ናቸው ሲሉ ገልጸዋል። ርዕሰ መስተዳደሩ ዶክተር ይልቃል ከፋለ የ2014 ዓ.ም የወጣቶች የክረምት በጎ ፈቃድ አገልግሎት ማጠቃለያና የእውቅና አሰጣጥ መርሃ ግብር ላይ ተገኝተው ባደረጉት ንግግር መንግስት የትምህርት ስርዓቱን ጥራት ለማሻሻልና በፈተና ላይ የሚስተዋሉ ክፍተቶችን ለመሙላት አዲስ የአፈታትን ስርዓት መንደፉ የሚደገፍ መሆኑን በመግለጽ ተናግረዋል። ሆኖም ግን በመጀመሪያው ዙር የማህበራዊ ሳይንስ ተፈታኞች በተለየ ሁኔታ አማራ ክልል ላይ ከ12000 በላይ ተማሪዎች የከፍተኛ ትምህርት ተቋማት መግቢያ ፈተናቸውን አቋርጠው መውጣታቸው የሚያሳዝን ነው ሲሉ ተደምጠዋል። ተማሪዎቹ ልዩ ተልዕኮ ባላቸው የአማራ ጠላቶች መጠቀሚያ ሆነዋል ያሉት ርዕሰ መስተዳደሩ የክልሉ ወጣት ራሱን በራሱ እንዲያጠፋ፣ የተሳሳተ አቅጣጫ እንዲይዝ የወጣቶችን ስነ ልቦና የሚሰልቡ በተለያየ መገናኛ አውታሮች የሚሰብኩ አካላት አሉ ነው ያሉት። ለራሱም ለወላጅም ለሀገርም የሚያኮራ ዜጋ ለመፍጠር የሚደረገውን ተግባር የሚያከሽፉ የአማራ ጠላቶች ናቸው ሲሉም ተደምጠዋል። ራሱን እያጠፋ ራሱን እያከሰረ መልማትና ማደግ የለምና ይህን ማህበራዊ ቀውስ የፈጠረው ማን ነው የሚለውን ወጣቱ መመርመር ይገባልም ሲሉ አሳስበዋል። ወጣቶች ለመኖር እንዳይጓጉ ለህዝባቸው ለሀገራቸው እውቀታቸውንና ክህሎታቸውን እንዳይጠቀሙ የሚያደርጉ አካላት የአማራ ጠላት መሆናቸውን መረዳት ይገባል ሲሉም አስጠንቅቀዋል። ርዕሰ መስተዳድሩ አክለውም ችግር አለ ከተባለ ኃላፊነትን እየተወጡ መጠየቅ እንጂ አስቀድሞ ለኪሳራ ዳርጎ ሌላውን ተጠያቂ ማድረግ አይቻልም ሲሉም በንግግራቸው ወቅት ገልጸዋል። መምህራን፣ ወላጆች፣ ወጣቶችና ማንኛውም ሰው ይህን ጉዳይ መመርመር እኩይ ዓላማ አንግበው ለጥፋት የሚዳርጉ አካላትን ለህግ ማቅረብ ይገባልም ሲሉ ርዕሰ መስተዳድሩ ጠይቀዋል። በየትኛውም መመዘኛ በአማራ ክልል ተማሪዎች ተፈትነው ማለፍ ባህል ሆኖ እያለ በጠላት ማደናገሪያዎች የተማሪዎች ፈተናቸውን አቋርጠው መውጣት እንዳሳዘናቸው የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናግረዋል። በመጨረሻም ርዕሰ መስተዳደሩ ዶክተር ይልቃል ከፋለ በዚህ ጉዳይ ላይ መንግስት ተገቢውን ምርመራ እንደሚያደርግና እርምጃ እንደሚወስድም በንግግራቸው ወቅት ገልጸዋል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን አውደ ዜናችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመ መረጃዎቹን እንደሚከተለው ታደርሰናለች። የወልዲያ ከተማ አስቀምጧቸው ከነበሩ ውሳኔዎች ከሶስቱ ውጭ ያሉትን ውሳኔዎች ማንሳቱን አስታወቀ። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት አስቀምጧቸው ከነበሩ ውሳኔዎች ከሶስቱ ውጭ ያሉትን ውሳኔዎችን ማንሳቱን ጥቅምት 8 ቀን 2015 ዓ.ም ባወጣው መግለጫ አስታውቋል። የከተማውን አሁናዊ ሁኔታ መነሻ በማድረግ ከዛሬ ጥቅምት 8 ቀን ጀምሮ አስቀምጧቸው በነበሩትና ከጦር መሳሪያ አያያዝ፣ ከሰራዊት ልብስ አጠቃቀም፣ የሰዓት እላፊ ገደብ ውጭ ሌሎችን ውሳኔዎች ማንሳቱን አስታውቋል።
ገደቦቹ ያልተነሱና ባሉበት የሚቀጥሉት ውሳኔዎችም ከጸጥታ መዋቅር ውጭ በከተማችን በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስና ከተፈቀደላቸው የመንግስት የጸጥታ አካል ውጪ የሰራዊቱን አልባሳት መልበስ በፍጹም የተከለከለ ነው የሚለው መመሪያ እንደሆነ ተገልጿል። ለእግረኛ የተቀመጠው 4 ሰዓት የሰዓት እላፊ ገደብና ለተሽከርካሪ የተቀመጠው 3 ሰዓት ገደብ ባሉበት የሚቀጥሉ ይሆናል። ከነዚህ ውጪ ተቀምጠው የነበሩ ክልከላዎች የከተማዋን አሁናዊ ሁኔታ መነሻ በማድረግ ተነስተዋል ሲል የወልዲያ ከተማ አስተዳደር የጸጥታ ምክር ቤት አስታውቋል። አዲስ አበባ በትምህርት ቤቶች የምገባ ፕሮግራም ተወዳድራ አሸነፈች። አዲስ አበባ በትምህርት ቤቶች የምገባ ፕሮግራም ምርጥ ተሞክሮ በ8ኛው የሚላን የከተማ ምግብ ፖሊሲ ስምምነት ግሎባል ፎረም ዘላቂ አመጋገብና ስነ ምግብ ዘርፍ አሸንፋለች። አዲስ አበባ ይህንን ሽልማት ያሸነፈችው በዓለም አቀፍ ደረጃ ከ133 ከተሞች ጋር ተወዳድራ ሲሆን ኢትዮጵያ ይህን ውድድር ያሸነፈች ብቸኛ የአፍሪካ ሀገር መሆኗ ተገልጿል። የአዲስ አበባ ከተማ ከንቲባ አዳነች አበበ ሽልማቱን በተቀበሉበት ወቅት በኢትዮጵያ ቅድሚያ ለሰው የሚሰጥ ፖሊሲ በማውጣት እየተከናወነ ስላለው ሰው ተኮር ተግባራት ከሚላን የከተማ ምግብ ፖሊሲ ስምምነት ፈራሚ ከተሞች ለመጡ ከንቲባዎችና ተሳታፊዎች ልምድ አካፍለዋል። የህዝብ ተወካዮች ምክር ቤት 4 ረቂቅ አዋጆችን መርምሮ ለሚመለከተው ቋሚ ኮሚቴ መራ። የህዝብ ተወካዮች ምክር ቤት በሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባው 4 ረቂቅ አዋጆችን መርምሮ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። ምክር ቤቱ በተጨማሪ የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ መስከረም 30 ቀን 2015 ዓ.ም ለህዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ ስብሰባ ያደረጉት የመክፈቻ ንግግር የሀገሪቱን ነባራዊ ሁኔታ ያገናዘበ መሆኑን የህዝብ ተወካዮች ምክር ቤት ገልጿል። ምክር ቤቱ በስብሰባው ፕሬዝዳንት ሳህለወርቅ ለሁለቱ ምክር ቤቶች የጋራ መክፈቻ ስብሰባ ላይ ያደረጉትን ንግግር አስመልክቶ የቀረበውን የድጋፍ ሞሽን አድምጧል። የድጋፍ ሞሽኑ ቀጣይ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ውይይት ተደርጎበት የሚጸድቅ መሆኑን ምክር ቤቱ ማስተዋወቁን ከህዝብ ተወካዮች ምክር ቤት የተገኘው መረጃ ያመለክታል። በጉዳዩ ላይ ውይይት የሚደረግበት ጊዜ ወደፊት የሚገለጽ መሆኑን የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፉ አስታውቀዋል። የምክር ቤቱ አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ቃለ ጉባኤ በአንድ ድምጽ ተአቅቦ በአብላጫ ድምጽ አጽድቋል። የቆዳ ተረፈ ምርትን ወደ ኮላ ጥሬ ቃነት የሚቀይር ፋብሪካ ወደ ስራ ገባ። የቆዳ ተረፈ ምርትን ወደ ኮላ ጥሬ ቃነት የሚቀይር ፋብሪካ ወደ ስራ ገብቷል። ጂያዚንዛንግ ክረስት ኤንድ ፈርኒሽድ ሌዘር ፕሮዳክትስ የተባለ ኃላፊነቱ የተወሰነ የግል ድርጅት ፋብሪካውን ወደ ስራ ማስገባቱ ተገልጿል። በዚህም የኢንዱስትሪው ሚኒስቴር አመራሮችና ጋዜጠኞች ፋብሪካውን የጎበኙ ሲሆን ምርቱ የውጭ ምንዛሬን ከማስገኘት ባለፈ በቆዳ ኢንዱስትሪዎች አካባቢ የአካባቢ ብክለትን የሚያስከትሉ የደረቅ ቆሻሻ ክምችትን ይቀንሳል ተብሏል። እንዲሁም የተሻለ አመራረት ዘዴን ተግባራዊ ከማድረግና ሀብትን ከመጠቀም አንጻር የጎላ ሚና እንዳለው ተገልጿል። ድርጅቱ በቆዳው ኢንዱስትሪ ዘርፍ ተሰማርተው ያለቀለት የቆዳ ምርትን በማምረት ወደ ውጭ ገበያ የሚልክና በውጭ ቀጥተኛ ኢንቨስትመንት በቻይናውያን ባለሀብቶች የተመሰረተ ነው። ኢሰመኮ በሶማሌ ክልል የታራሚዎች የሰብአዊ መብት አያያዝ መሻሻሉን ገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን በሶማሌ ክልል የሚገኙ ማረሚያ ቤቶች መካከል በአራቱ ዞኖች ውስጥ የሚገኙትን ማረሚያ ቤቶች ላይ የሰብአዊ መብት አያያዝ ሁኔታ ላይ ክትትል ማድረጉን ባወጣው መግለጫ አስታውቋል። ኮሚሽኑ በመግለጫው በክልሉ የታራሚዎች የሰብአዊ መብት አያያዝ መሻሻሉን የገለጸ ሲሆን በማረሚያ ቤቶች ላይ የሚሰሩ ተቋማት የተደረገ ያለውን ጥረት እንዲደግፉ ምክረ ሀሳብ ሰጥተዋል። እያሱ በለጠ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሶማሌ ክልል ከሚገኙ ማረሚያ ቤቶች መካከል በአራት ዞኖች ውስጥ በሚገኙ ማረሚያ ቤቶች ላይ የሰብአዊ መብቶች አያያዝ ሁኔታ ላይ ክትትል ማድረጉን ባወጣው መግለጫ አስታውቀዋል። በክትትሉ ታራሚዎችና የማረሚያ ቤት ኃላፊዎችን ቃለ መጠይቅ በማድረግ ውይይትና አካላዊ ምልከታን በማከናወን ያለውን ተጨባጭ ሁኔታ ማሳየት የሚችል መረጃ የማሰባሰብ ስራ ተሰርቷል ያለ ሲሆን በክትትሉ በለያቸው ግኝቶችና ምክረ ሀሳቦች ዙሪያ ከባለድርሻ አካላት ጋር በጅግጅጋ ከተማ ውይይት ማድረጉን አስታውቀዋል። በውይይቱ ወቅት ከክልሉ ማረሚያ ቤቶች ኮሚሽን ከሴንተር ፎር ጀስቲስ ከዓለም አቀፉ የቀይ መስቀል ኮሚቴና ከክልሉ ምክር ቤት የፍትህ ቢሮ የሰላም ጸጥታ ቢሮ የተውጣጡ ተወካዮች መሳተፋቸውን ገልጸዋል። የሶማሌ ክልል ከዚህ ቀደም የማዕከላዊ ማረሚያ ቤትና የጎዴ ማረሚያ ቤት በመባል የሚታወቁ ሁለት ማረሚያ ቤቶች ብቻ ነበሩት ያለ ኢሰመኮ ሀገራዊ የፖለቲካ ለውጥ መደረጉን ተከትሎ ሰፊ የሰብአዊ መብቶች ጥሰት ይፈጸምበት የነበረው ጄል ኦጋዴን በመዘጋቱ በክልሉ ያሉ ታራሚዎች በአግባቡ ለማስተናገድ መንግስት 6 ተጨማሪ ማረሚያ ቤቶችን እንዲከፈቱ አድርጓል ብለዋል። ኢሰመኮ በክትትሉ የሸፈናቸው ማረሚያ ቤቶች በታራሚዎችና በማረሚያ ቤቶች
ከተሞች አስተዳደር መከላከል ጥሩ ግንኙነት መኖሩ ድደባና መሰል ኢሰብአዊ ጥቃቶች አለመኖር ተጨማሪ ማስፋፊያ ለማድረግና ያሉት ማረሚያ ቤቶች ደረጃቸውን ለማሳደግ ጥረቶች መጀመራቸውን ታራሚዎች የሃይማኖት ነጻነትና የማምለኪያ ቦታዎች አላቸው መሆኑን በጠንካራ ጎኑ ለይተናል ያለ ሲሆን በክልሉ የሚገኙ ማረሚያ ቤቶች ለወጣት ጥፋተኞችና ለሴቶች የተለየ በቂ ማቆያ ቦታ አለመኖሩ ታራሚዎች በጥፋታቸው ደረጃ ተለይተው የሚያዙ መሆኑ በአንዳንድ የማረሚያ ቤቶች ጤና ጣቢያዎች በቂ መድኃኒት አለመሟላት የቀለምና የሙያ ትምህርት ከመሰጠት አንጻር ሰፊ ውስነቶች አሉባቸው መሆኑ እንዲሁም የመዝናኛ አገልግሎት አለመኖር ከተለዩ ክፍተቶች መካከል ተጠቃሽ ናቸው ብለዋል። ከዚህ በተጨማሪ የጀረርና የቀብሪ ድሃር ማረሚያ ቤቶች ከፖሊስ ጣቢያነት ወደ ማረሚያ ቤትነት የተለወጡ በመሆናቸው ሙሉ የማረሚያ ቤት አገልግሎት መስጠት የሚችሉ በደረጃ ላይ ስላልሆኑ ማሻሻያዎች ሊደረግባቸው እንደሚገባ ተጠቅሰዋል። የኮሚሽኑ ክትትልና ምርመራ ስራ ክፍል ሪጂናል ዳይሬክተር ኢማድ አብዱልፈታህ የክልሉ መንግስትና የክልሉ የማረሚያ ቤቶች ኮሚሽን ከዚህ በፊት በማረሚያ ቤቶች ታዩ የነበሩ የሰብአዊ አያያዞችን ለማስቀረት የወሰዷቸው እርምጃዎች አበረታች መሆናቸውን ገልጸዋል። አክለውም ኃላፊው በማረሚያ ቤቶች ላይ የሚሰሩ መንግስታዊ ያልሆኑ ተቋማት የክልሉ ማረሚያ ቤቶች ኮሚሽን እያደረገ ያለውን ጥረት እንዲደግፉ ምክረ ሀሳብ ሰጥተዋል። የክልሉ ማረሚያ ቤቶች ኮሚሽን ኮሚሽነር በሺር አህመድ ሀሺ በበኩላቸው ማረሚያ ቤቶቹን በሚፈለገው ልክ ለማሻሻል የበጀት እጥረት ያለባቸው መሆኑን ጠቅሰው በኢሰመኮ የቀረቡ ምክረ ሀሳቦች ተግባራዊ ለማድረግ በቁርጠኝነት እንደሚሰሩ በማረጋገጥ በዚህ ረገድ ሁሉም አካላት የበኩላቸውን ድጋፍ እንዲያደርጉ ጠይቀዋል። ውድ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። በድጋሚ ቆይታችሁ ከኛ ጋር ይሁን። ኢትዮ ቴሌኮም የደንበኞች አገልግሎትን በተለያዩ አማራጮች ማግኘት የሚያስችለውን የዲጂታል ማዕከል ተግባራዊ አደረገ። ኢትዮ ቴሌኮም የደንበኞች አገልግሎትን በተለያዩ አማራጮች ማግኘት የሚያስችለውን የኮንታክት ሴንተር በዛሬው ዕለት በሳይንስ ሙዚየም አስጀምረዋል። አገልግሎቱ ከዚህ ቀደም ደንበኞችን በድምጽና በተለያዩ የማህበራዊ ትስስር ገጾች የሚቀርቡ ጥያቄዎችን በተናጠል ያስተናግዱ የነበሩ የጥሪ ማዕከሎችን አሰራር ያዘመነና በልዩ ልዩ አማራጮች የሚቀርቡ የደንበኞችን ጥያቄ በአንድ ላይ አቀናጅቶ ለኮንታክት ሴንተር ወኪሉ በማቅረብ የቢዝነስ ተቋማት ለደንበኞቻቸው ቀልጣፋ አገልግሎት እንዲሰጡ የሚያስችል ነው ተብሏል። በዚህም መሰረት ኮንታክት ሴንተሩ በድምጽ፣ በአጭር የጽሁፍ መልእክት፣ በኢሜይል፣ በድረገጽ፣ በማህበራዊ ሚዲያዎች እንዲሁም በቻትቦት የሚቀርቡ የደንበኛ ጥያቄዎችን አንድ ላይ እንደሚያቀናጅ ተነግሯል። አገልግሎቱም በአምስት ቋንቋዎች ለተገልጋዩ ተደራሽ እንደሚሆን ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በኮንታክት ሴንተሩ ስራ ማስጀመሪያ መርሃ ግብር ኢትዮ ቴሌኮም ከደንበኞቹ ጋር ያለውን ግንኙነት እንደሚያሳልጥ ተናግረዋል። አክለውም ድርጅቶች የራሳቸውን የጥሪ ማዕከል መገንባት ባያስፈልጋቸው ዘመናዊ፣ ደህንነቱ እየተጠበቀና ወጪ ቆጣቢ ኮንታክት ሴንተር መጠቀም እንደሚችሉ ተናግረዋል። ይህ ኮንታክት ሴንተር ኢትዮ ቴሌኮም በሶስት ዓመት ሊድ ስትራቴጂ ላይ ከያዛቸው እርምጃዎች መካከል አንዱ መሆኑ ተነግሯል። ኢትዮጵያና ህንድ በመከላከያው ዘርፍ አጋርነታቸውንና ትብብራቸውን ለማጠናከር ተስማሙ። በኢፌድሪ መከላከያ ሚኒስትር ዶክተር አብርሃም በላይ የተመራው ልዑክ በህንድ አፍሪካ የመከላከያ ኃይል ውይይት ላይ በጉጅራት እየተሳተፈ ነው። ዶክተር አብርሃም በላይ በአፍሪካ ህንድ እንዲሁም በኢትዮ ህንድ የመከላከያ ጦር ትብብር ላይ ምልከታቸውን ማጋራታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ዶክተር አብርሃም ውይይቱ ኢትዮጵያና ህንድ በቀጣይ በመከላከያው ዘርፍ አጋርነታቸውንና ትብብራቸውን ለማጠናከር መደላደል እንደሚፈጥርም ገልጸዋል። ኢትዮጵያ ከህንድ የቀረበላት የተሳትፎ ግብዣ ሀገራቱ በቀጣይ በመከላከያው ኢንዱስትሪ ቴክኖሎጂና ልማት በትብብር ለመስራት የሚያስችላቸውን መንገድ እየከፈተ መሆኑንም ነው የተናገሩት። ሀገራቱ የመከላከያ ጦራቸውን አቅምን ለማጎልበት በጥምረት ለመስራትና አዳዲስ የትብብር መስኮችን ለማማተር ያስችላል የሚል እምነት እንዳላቸውም አንስተዋል። ኢትዮጵያ በሳይበር መከላከያ፣ በባህር ኃይልና ደህንነት እንዲሁም ሽብርተኝነት መከላከል ላይ ከህንድ ጋር በጥምረት መስራት እንደምትፈልግ ሚኒስትሩ ተናግረዋል። የህንድ መከላከያ ሚኒስትር ራጅናት ሲንግ በውይይቱ ላይ የተገኙትን ተሳታፊዎች ያመሰግኑ ሲሆን ህንድ ከአፍሪካ ሀገራት ጋር ያላትን ትብብር ለማሳደግ ቁርጠኛ መሆኗንም አረጋግጠዋል። በፈረንሳይ በተካሄደ የሰራተኞች አመጽ ትምህርትና ትራንስፖርት መስተጓጎሉ ተገለጸ። ከስምንት ወራት በፊት የተጀመረው የሩሲያ ዩክሬን ጦርነት የዓለም ምግብና ነዳጅ ዋጋን እንዳሻቀብ ማድረጉ ይታወሳል። በዚህ ምክንያት የአውሮፓ ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት በሆነችው ፈረንሳይ ሰራተኞች የስራ ማቆም አድማ ማድረጋቸውን ሮይተርስ ዘግቧል። የስራ አድማውን በተለይም የባቡር ጣቢያና መምህራን በዛሬው ዕለት በማድረጋቸው
በፈረንሳይ ዋና ዋና ከተሞች ትምርትና ትራንስፖርት አገልግሎት መስተጓጎል ተገልጿል። ሰራተኞቹ የሀገራቸው መንግስት ለኑሮ ውድነቱ ተገቢውን ትኩረት አልሰጠምና የደሞዝ ጭማሪ ይደረግልን ሲሉም ጥያቄ አቀርቧል። በፕሬዝዳንት ኢማኑኤል ማክሮን የሚመራው የፈረንሳይ መንግስት በሩሲያ ዩክሬን ጦርነት ምክንያት የተከሰተውን የኑሮ ውድነት ለማረጋጋት የማሻሻያ እርምጃ እንደሚወስድ አስታውቋል። አውስትራሊያ ምዕራብ ኢየሩሳሌምን የእስራኤል ዋና ከተማ አድርጋ እውቅና እየሰጠችበትን ውሳኔ ቀለበሰች። አውስትራሊያ ምዕራብ ኢየሩሳሌምን የእስራኤል ዋና ከተማ እንደሆነች ከአራት አመታት በፊት ያሳለፈችውን ውሳኔ ቀልብሳለች። ካንቤራ እንደ አውሮፓውያን አቆጣጠር በ2018 ያሳለፈችውን ውሳኔ የሰላም ስምምነትን የሚጋፋና አውስትራሊያ ከሌሎች ሀገራት ጋር ያላትን ግንኙነት የሚያሻክር መሆኑን የውጭ ጉዳይ ሚኒስትሯ ፔኒ ወንግ ገልጸዋል። አውስትራሊያ የእስራኤል ጽኑ ወዳጅ ሆና እንደምትቆይም አበክረው የገለጹት ባለስልጣኑ ኤምባሲያቸው በቴል አቪቭ እንደሚቆይ ጠቁመዋል። የኢየሩሳሌም ሁኔታ በእስራኤልና በፍልስጤም ህዝብ መካከል የሚካሄደው የሰላም ድርድር አካል ሆኖ እንዲፈታ ሀገራቸው የቀድሞና የቆየ አቋም መቀጠሉን አረጋግጠዋል። የእስራኤል ጠቅላይ ሚኒስትር ያየር ላፒድ በበኩላቸው ውሳኔውን የችኮላ ያሉት ሲሆን በአውስትራሊያ ከተወሰደው ምላሽ አንጻር የአውስትራሊያ መንግስት ሌሎች ጉዳዮችን በቁም ነገርና በሙያዊ መንገድ ብቻ እንደማይካሄድ ተስፋ እናደርጋለን ብለዋል። አክለውም ኢየሩሳሌም የዘላለማዊና የተዋሃደች እስራኤል ዋና ከተማ ናት፣ ይህንን ምንም ነገር አይለውጠውም ብለዋል። ዩናይትድ ኪንግደም ኤምባሲዋን ወደ ኢየሩሳሌም ለማዛወር እያሰበች ሲሆን ከአሜሪካ በተጨማሪ ሆንዱራስ፣ ጓቲማላና ኮሶቮ በኢየሩሳሌም ኤምባሲዎች ያላቸው ሀገራት ናቸው። የኢየሩሳሌም ጉዳይ አንደኛው የእስራኤልና የፍልስጤም የግጭት ምክንያት ነው። የተከበራችሁ ውድ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ ታማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ አማራጫችን ለመከታተል አባይ ቲቪ ኒውስ የሚለውን ዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። በያላችሁበት መልካም ምሽት። ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት፣ በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔ ስሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው? አይዘን ችግሩን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተርሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። American Technology College. አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን ያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም ያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትህን አይቼው አላቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው። ግን አንድ ነገር ይቀራል። ለምንድን ነው ማታም? ውሸታም፣ ቅሌታምና ከሃዲ ነሽ። አታውቂም። አባድኝ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድን ነው መሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? የሆነ የተቀነባበረ ነገር እንዳለ ይሰማል።
እጅህን በሰላም ስጥ።